ቢኒ ኢንፎቴክ። ኦኬ፣ ዛሬ ቴክኖሎጂ ይዘንላችሁ የመጣ ነው ሮቦት ነው እና ሮቦት እስቲ ስለ ሮቦት ምን ያህላችን እናውቃለን የሚለውን አብረን ያለ ማለት ነው። እና ሮቦት የማይሰራው ብዙ ዘርፍ ነገር የለም ማለት ነው። ሮቦት ያው እንደ ካምፓኒው ብዙ አይነት ካምፓኒዎች አሁን እነ ቻይና እና አሜሪካን አውሮፓ አሁን በሮቦት ስልጣኔ አሁን ሮቦት ስልጣኔ ውስጥ ገብተዋል ማለት ነው። እና ሮቦት እስከ ሚሊተሪ እስከ መኪና መገጣጠሚያ ድረስ እስከ ሞባይል ሲሲቲቪ ካሜራ በቀላሉ እንትን ነው ቴክኖሎጂ ገብቷል ማለት ነው። እና ምን ያህል ሰው ነው ስለ ሮቦት ግንዛቤ ያለን ማለት ነው። እና ሮቦት የማይሰራው ብዙ ዘርፍ የለም ማለት ነው። አሁን የምታዩት ያው ሚሊተሪ አንዳንዴ አሜሪካን ቻይና ወደ ሚሊተሪ ፐርፐዝ ይጠቀማሉ ማለት ነው ሮቦት። እና መኪና መገጣጠሚያ የተለያየ መኪና መገጣጠሚያ በቀላሉ ብዙ ሰው የሚወስድብን እስከ ሞተር ማንሳት እስከ መኪና መገጣጠም በጣም ብዙ ፐርፐዝ ይሰጣል ማለት ነው። እና ኢንጂኖችን እስከ መቀየር ድረስ የሞተር ፓርት ወይም እስከ መበየድ ድረስ በሮቦት የማይሰራ ስራ የለም ማለት ነው። እና ይህም ጊዜያቸውን በአግባቡ ይጠቀማሉ ማለት ነው። እና እዚህ ላይ እንደምታዩት መኪና ፓርት ሲያነሳ እያያችሁት ነው። በቀላሉ ከአንድ ወደ አንድ ቦታ በቀላሉ ብዙ ሰው የሚጠቀሙበት አሁን በቀላሉ ቴክኖሎጂ በአንድ ሮቦት ወይ በሁለቱ ሮቦት ብዙ ስራ ይሰራል ማለት ነው። እና ሮቦት የማይሰራው ፐርፐዝ የማይሰራው ብዙ አይነት ዘርፈ ብዙ እየሰራ ነው ማለት ነው። እና ወሳኝ ነገር ነው ማለት ነው። እንደምታዩት እስከ መበየድ ቦዲ መበየድ ድረስ በሮቦት የሚሰራ እንደምታዩት ቦዲውን እየበየደ ነው። እዚጋ እንደምታዩት ፊት ለፊታችሁ የሚሰራው ምንድነው በሮቦት ነው ቀላሉ ማለት ነው። ሌላ ስማርትፎን ቀላሉ ስማርትፎኖችን ሲሲቲቪ ካሜራ ቀላሉ ሲሲቲቪ ካሜራ ተጠቅመን ስማርትፎን በሮቦት ምክንያት ያው ከስልካችን ላይ አፕ ተጠቅመን በቀላሉ ሲሲቲቪ ካሜራ ተጠቅመን በሮቦት ካሜራ ተቀይሯል ማለት ነው። እና ሮቦት የማይሰራው ዘርፈ ብዙ ነገር አለ። በጣም ብዙ ነገር ነው የሚሰራው ማለት ነው። እስከ ሲሲቲቪ ካሜራ፣ እስከ ሚሊተሪ፣ እስከ መኪና መገጣጠሚያ ድረስ። እና አሁን ያው ዘመኑ ተቀይሯል ማለት ነው። በቀላሉ ሮቦት በስልካችን ላይ አፕ ተጠቅመን ወደ ካሜራ ቴክኖሎጂ ገብቷሉ ማለት ነው። ሲሲቲቪ ካሜራ ማለት ነው። እና አሁን ጊዜው ቴክኖሎጂ ወደ ሮቦት ተቀይሯል። እና ያው እኛ ስክራይብ አድርጉን፣ እኛ ያወቅነውን ላይክ አድርጉን፣ አዳዲስ ቲቶሪያል እንሰጣለን ማለት ነው። እናመሰግናለን።